ተመልካቾቻችን አሁን የምንገኘው ቦንጋ ዩኒቨርሲቲ ውስጥ በሚገኝ ስማርት ክላስሩም ውስጥ ነው። ኢትዮጵያ ውስጥ ያለሉ በተለያዩ ሀገራት የሚኖሩ ምሁራን የቦንጋ ዩኒቨርሲቲ ተማሪዎችን በእነዚህ ክፍሎች ውስጥ ማስተማር ይችላሉ። እንዴት ነው ይህ ቴክኖሎጂ የሚሰራው የሚለውን ውስጥ ገብተን እንመለከታለን። ኢንተርናሽናል ኮሚኒቲ ጋር ያለውን ነገር ወደዚህ ኢንዱስ ለማድረግ ነው አንደኛው። ሁለተኛ ብዙ ፕሮፌሰሮች አብዛኛው የኛ ግቢ ፕሮፌሰሮች ውጭ ነው የሚኖሩትና አሳገስት እዛ ሆኖ ሌክቸር ያደርጋሉ። እነሱ ሌክቸር የሚያደርጉት ነገር እዚህ ለተማሪዎቻችን ለማድረስ እና ማድረስን ብቻ ሳይሆን ኢንተራክት እንዲያደርጉም ጭምር ተደርጎ ነው ዲዛይነር የተደረገው። በዩኒቨርሲቲው 8 ስማርት መማሪያ ክፍሎች ሲኖሩ መምህሩ መገኘት የሚጠበቅበት ግን በአንዱ ክፍል ብቻ ነው። በተቀሩት ክፍሎች የሚገኙ ተማሪዎች ትምህርቱን በድምጽም ሆነ በምስል መከታተል ይችላሉ፣ ጥያቄ መጠየቅም ጭምር። አይ ለምሳሌ ሜን ስማርት ክላስሩም ነው። ከሜን ሁለት ካሜራዎች አሉ። አንደኛው ተማሪዎቹ ፓትሮል የሚያደርግ ሲሆን ሁለተኛው መምህሩን ራሱ ፓትሮል የሚያደርግ ነው። እዚህ ሌሎች ክላስሩሞች ወይንም ሼር የሚያደርጉ ክላስሩሞች በሙሉ ኤግዛክትሊ ማስተምሩን ነገር ማያረግ ይችላል። ሁለተኛ ስክሪናችን ራሱ አውቶ ሪከርድ ሲስተም አለው፣ ሪከርድ ያደረገ ነው። ኢንኬዝ ክላስ ያልመጣ ተማሪ ቢኖር ይህንን ሪከርዶች አክሰስ ማድረግ ይችላል ማለት ነው። ይሄ ኤግዛክትሊ የጻፍኩት ነገር በሙሉ ቶታሊ እዛ ይደርሳል፣ ያዩታል። እያንዳንዱን ነገር ኢንተራክት ማድረግ ይችላሉ። ኢቭን ጥያቄዎችን እዛ ዋይት ቦርድ ላይ ተነስተው መጠየቅ ይችላሉ፣ ማስመር ይችላሉ። ምናምን ነገር አክሰሱን ሰጣቸዋለሁ እነሱ ጋራ። እንደ አንድ ቦርድ ነው የምንጠቀመው። ቦንጋ ዩኒቨርሲቲ በትምህርቱ ዘርፍ እውቅና ያላቸውን ከ30 በላይ ፕሮፌሰሮች ባሉበት ተማሪዎቹን እንዲያስተምሩ እያደረገ ነው። ከዚህም በተጨማሪ ዩኒቨርሲቲው ያለምንም ኢንተርኔት ተማሪዎች መጽሐፍትን የሚያወርዱበትን ቴክኖሎጂ አመቻችቷል። ፕሮፌሰር ፈቃዱ ፉላስ በፋርማሲ የታወቀ ነው በዓለም ደረጃ ካለበት ሀገር ከኒውዮርክ ያስተምረናል። ከሜሪላንድ እነ ዶክተር ፈለቀ ያስተምራሉ በሕክምና ላይ። ከሂውስተን እነ ፕሮፌሰር መስፍን ስማቸውን ጠርቼ ጠቅሼ አልጨርስም። ሌሎች ደግሞ የውጭ ዜጎችም የእኛ ዩኒቨርሲቲ አጀክት ፕሮፌሰር የሆኑ አሉ እና እነሱን ፕሮፐርሊ ለመጠቀም ስማርት ክላስሩም ያስፈልጋልና 3 ኪሎ ሜትር ሬዲየስ ላይ ያለምንም ኢንተርኔት ኮኔክሽን ተማሪዎች መጽሐፍ ያወረዱ የሚያነቡበትን ሲስተም ዘርግተናል። በዩኒቨርሲቲው ያሉ ተማሪዎች አብዛኛው እንቅስቃሴያቸው በካሜራ እይታ ውስጥ ነው። ይህም 2 ሄክታር በሚያክለው የግቢው ስፋት በየቦታው ጠባቂዎችን እንዳያቆም የትምህርት ተቋሙን ረድቶታል። ከቁጥጥር አንጻር ያለው ፋይዳም ከፍተኛ ነው። ከእይታ ውጪ የሆኑ ቦታዎች ላይ ካሜራ ገጥመን በዋናነት እዚህ ሩም ውስጥ ሆነን እየተቆጣጠርን ያለንበት ሁኔታ ነው ያለው። በዋናነት ላይብረሪ ውስጥ የማንበቢያ ቦታዎች ላይ ያሉ ነገሮችን ስርዓት ባለው ሁኔታ ላይቭ ሞኒተር ለማድረግ ምክንያቱም እዛ ውስጥ እየገባን ተማሪዎችን ከምንረብሽ ሪሞትሊ ሞኒተር ለማድረግ ለማረጋጋት ላይብረሪ ውስጥ አለ፣ ካፌ ውስጥ አለ፣ ንብረት አካባቢ ከ30 በላይ የሆኑ ካሜራዎች ተገጥሞ ላይቭ ሞኒተር እያደረግን ያለንበት ሁኔታ ነው ያለው ማለት ነው። ከፍተኛ የትምህርት ተቋማት አንዳንዴ የብጥብጥ ማዕከል ይሆናሉ። ስውር ተንኮለኞች እጃቸውን ይዘው ሰርገው የሚገቡት ዩኒቨርሲቲ ላይ ነው። ዩኒቨርሲቲ ውስጥ ያለው ወጣት ደግሞ ሰንሲቲቭ ነው። ከተለያየ ብሔር ከተለያየ ቋንቋ የተውጣጡ ልጆችን ነው እዚህ የምናስተናግዳቸው። አንዱን ወደ አንዱ እያነሳሱ ዩኒቨርሲቲዎች የጦር ሜዳ እንዲሆኑ ለሚፈልጉ ፖለቲከኞች ቦንጋ ዩኒቨርሲቲ ላይ በሩ ዝግ ነው። ላይብራሪ ላይ ምን አለ? ምግብ ቤት እያንዷ ጠረጴዛ ስር አንድ ያተቀመጠ ተማሪ ምን እየሰራ እንዳለ እንቆጣጠራለን። ይህን ደግሞ ለፕራይቬሲ ኮንሰርን አስቀድመን ነግረናቸዋል። ግቢያችን በካሜራ የታጠረ ስለሆነ አንድ ነገር አረጋለሁ ብትሉ ማስረጃ መጠየቅ፣ ኮሚቴ ማዋቀር፣ መጥራት አያስፈልግም ብለን ያንን ቴክኖሎጂ አሳይተን ነው ልጆቻችን አሁን በስነ ስርዓት ለዚህ ሲስተም ተገዝተው እየሰሩ ያሉት።